እንደምን ከረማችሁ ዩቲዩብ ተመልካቾቼ እንኳን በሰላም ወደ ሁወርልድ ኩ መጣችሁ ናኒ ነኝ እግዚአብሔር ይመስገን ሁሉ ሰላም ነው እንግዲህ ዛሬ ደግሞ አንዳንድ መጽሐፎች አንብቤ ያገኘሁትን ስለ ኑግላ ካፍላችሁ ነው የተዘጋጀሁት በጥቂቱም ቢሆን ያገኘሁትን ማለት ነው እንግዲህ ስለ ኑግ ሳስረዳችሁ አመጣጡን በውስጡ የያዘውን እንደገና ደግሞ ቤኒፊት ጥቅም ለሰውነታችን ምን ይሰጠናል በሚል በዚህ በሶስቱ ከፋፍየው ነው እንግዲህ ስለ አመጣጡ ስናወራ መጽሐፉ ላይ እንዳገኘሁት ኦሪጅናሉ ኑግ በኢትዮጵያ ነው መጀመሪያ የተገኘው ነው የሚለው የተገኘ ከዛ ወዲህ ነው ወደ ሌላው ዓለም ሁሉ የተስፋፋው መጀመሪያ ግን በኢትዮጵያ ነው የተገኘው እና ከሱፍ ጋርም ተመሳሳይነት ጥቅም አለው ይላሉ ያው እንግዲህ እንደዛ ነው በአገራችን እንደሚታወቀው ኑግ ቀደም ብሎ የምንጠቀምበት በብዛት የኑግ ዘይት በሚባለው ነው ፋክተሪዎች ያመርቱታል ዘይቱን እኛም እየገዛን እንጠቀማለን ማለት ነው የኑግ ደግሞ ጭማቂው ባሁን እንኳን አይመስለኝም ቀደም ባለው ጊዜ ግን ለማጋዶ ይጠቀሙበታል በተለይ እንጀራ ለመጋገር እናቶች ከፋብሪካ በትንሽ ሳንቲም ያገኙታል እና ይጠቀሙበት ነበር ማጋዶነቱ በጣም ይጠቅማል ኑግን እንግዲህ በሁለት መንገድ እናየዋለን በውስጡ ያለውን ማለት ነው በውስጡ ያለውን ጥቅም ማለት ነው 5% ፕሮቲን ሲኖረው 8% ደግሞ ነትስ ወይም ለውዝ አለው ማለት ነው። ሶዲየም፣ ማግኒዚየም፣ አይረን፣ ፖታሺየም፣ ካልሲየም እና ቫይታሚን ኤ እና ቫይታሚን ሲ አለው። በአጠቃላይ ፋይበርም ስላለው ለሰውነታችን ጥንካሬ ዩሚን ሲስተማችንንም ለመገንባት በሽታዎችን ሲይዙን በከባድ ለመከላከል ይረዳናል ማለት ነው ይከላከልልናል እና ጥቅሙ እንደዚህ በውስጡ ያዘው ይሄን ሲሆን ወደ ጥቅሙ ደግሞ ስንሄድ ለምሳሌ ከበላን በኋላ ሆዳችን በጣም ይከብደናል ለምንድነው ይከብደን በደንብ ሳይፈጭ ሲቀር እና ምግብ ለመፍጨት ያገለግላል ኮሌስትራችንም ከፍና ዝቅ ሲል ያስተካክላል አንዳንዴ በአንዳንድ በተለያየ ምክንያት ማቅለሽለሽ ይኖራል የማቅለሽለሽንም ስሜት ያጠፋል ማለት ነው እንቅልፍ ደግሞ ብዙ ጊዜ በተለያየ ምክንያት ስትሬስም ይዘንና ሰዓታችንም ይዛባና አንዳንድ በቃ በመስመር የሳተ ነገር ሲገጥመን እንቅልፍ እናጣለን እንቅልፍንም በትክክል ያስተኛል ቁስልም ሲይዘን በሰውነታችን ላይ አንዳንድ ቁስል ሲመጣብን እሱን ብንወስድ እንዴት ነው የምናደርገው ውጤቱን በጥበጥ እናደርግና ስንቀባው ቁስሉን ወዲያው ያደርቃል እና ደግሞ ዱቄቱን የኑግ ፍሬውን በሁለት መንገድ ነው የምንጠቀመው እንዳልኳችሁ ዘይትም ይወጣል በፓውደሩ መልክ ማለት የተፈጨውን በሱ መልክ እንወስደዋለን ማለት ነው እና ያው ዱቄቱን የተፈጨውን እንቀባለን ቆዳችን ላይ በጥበጥ አድርገን በውሃ በቀላሉ ይድንልናል አለምንም ችግር ማለት ነው ሌላው ደግሞ የሚገርመው ክብደትንም ይቀንሳል በውስጣችን ውስጥ ያለውን ካሎሪ ያቃጥልልናል በቀላሉ ካሎሪያችን ከተቃጠለ ቀነስም ማለት ነው አሁን እኛ ጂም እየሄድን የምንሮጠው ወደ ላይ ወደ ታች የምንለው ወክም የምናደርገው በላብ መልክ ካሎሪያችን በውስጣችን ያሉ ፋቶች እንዲወጡልን በተንቀሳቀስን ቁጥር እንደሚወጡ በማሰብ እና እሱንም እያደረግን ደግሞ ኑግ ብንጠጣ በጣም ይቀንስልናል ያለውን በሰውነታችን ውስጥ ያለውን ካሎሪ ስብን በማቅለጥ ይቀንስልናል ማለት ነው
አንዳንድ ደግሞ ግዜ ተቅማጥ ይገጥመናል። የምንበላው ምግብ ሳይስማማን ሆነ በተለያየ ነገር ይዛን ግዜ ንግድ በጥበጥ አርገን እንጠጣ ይቆምልናል ማለት ነው ተቅማጣችን። ለመገጣጠሚያ ለጆይንታችን ለሱም በጣም አንዳንድ ግዜ ብርድ ሲሆን ወይ በተለያየ መንገድ በተለይ ደግሞ አስትራሲስ ይሉታል እንደዛ አይነት ሲገጥመን ቁርጥምጥም ያደርገናል ጆይንታችንን በጣም ያመናል። የዛን ጊዜ ብንጠጣው ያስተካክልልናል ማለት ነው። እንደዚህ ነው እንግዲህ አሁን አመጣጡንም በውስጥ ያለውንም ደግሞንም አየ። ወደ ቦርጫችን ደግሞ ስንሄድ ቦርጭ በጣም ያጠፋል። እንዴት ያጠፋል? በሻይ መልክ አፍልተን ስንጠጣ ምንድነው የምናደርገው? ይሄው ለምሳሌ ይሄ ንጉ አለ። ይሄ ንጉ አሁን የተፈጨ አይደለም። ይሄን ትንሽ ወስደን ይሄን አህል ወስደን አመስ እናደርገዋለን ማለት ሞቅ ሞቅ ማለት ነው በምጣድ ላይ። ከዛ በኋላ እንፈጨዋለን። ከፈጨን በኋላ አንድ ማንኪያ ወይም ሁለት ማንኪያ አንድ ብርጭቆ እንዲሆንልን ሁለት ማንኪያ ዱቄቱን ወይም አንድ ማንኪያ እናደርግና እንደገና ይሄ አረንጓዴ ሻይ ቅጠል ነው የምታዩት ግሪን ቲ ይባላል። እዚህ የትም አለ በዱቄቱ መልክ አለ የሚነከረውም አለ ግን አሁን ለዚህ በዱቄቱ መልክ ነው ማለት ነው። በዚህ መልክ ነው የምንጠቀመው። ይሄ ግሪን ቲ ነው። እሱን እናደርጋለን እና አንድ ላይ እናፈላለን ማለት ነው። ሁለቱን አሁን ምንድነው የምናደርገው? የንግዱ ቄት አረንጓዴ ሻይ ቅጠል እንደገና ደግሞ ናን እንጨምራለን። ከዛ ሶስቱንም አንድ ላይ እናፈላለን። በዛ አርገን ብናፈላው ቆንጆ ነው ምክንያቱም ጧት ማታ መውሰድ ስላለብን በየጊዜው ከምናፈላ አንድ ማንቆርቆሪያ እናፈላለን በቂ የሆነ ግምት መጠን መኖር አለበት። አንድ ሶስት ማንኪያ ኑግና ሻይ ቅጠልም እንዲሁ በርከት አድርገን ናኑንም በርከት አድርገን እናፈላለን። ከፈላ በኋላ አውጥተን በረድ ሲል አጥልለን አንድ ሎሚና ማር እንጨምርበታለን ማለት ነው። የአገር ቤት ማር ቢሆን ጥሩ ነው። ከዛ ፍሪጅ ውስጥ እናስቀምጠዋለን። ጠዋት ማታ ጠዋት አንድ ስኒ ማታ አንድ ስኒ እንጠጣለን ማለት ነው። ይሄን ስንጠጣ ቦርጫችን ይጠፋል። ጥሩ ቅርጽም ለእይታም ጥሩ ቅርጽ ይኖረናል። ጤነኛም እንሆናለን ከሁሉም በላይ። ይሄ ነው እንግዲህ የሻዩ የኑግ ሻይ ይሄን ይመስላል። ሁለቴ ነው መጠጣት ያለበት። በሚቀጥለው ደግሞ በጣም ደግሞ ጠቃሚ የሆነው ለሁሉም ጠቃሚ ነው እንዳልኳችሁ ለሳል ለደረቅ ለአስቸጋሪ ሳል ኑግ በጣም ጠቃሚ ነው። ይሄ ሁላችሁ እንግዲህ ይሄ ጥሬ ነው። ይሄ ደግሞ የተዘጋጀ ኑግ ነው። እዚህ ኑግ ውስጥ ምንድነው ያለው? ሰሊጥ አለው፣ ለውዝ አለው ወይም አገራችን ኦቾሎኒም ይባላል፣ ለውዝ አለው፣ ነጭ ሽንኩርት አለው። አንድ ላይ ይታሽና ኑጉ ተፈይቶ ማለት ነው። ኑጉ ተፈይቶ አንድ ላይ የኑጉ ዱቄትና ሰሊጡ ነጭ ሽንኩርት አንድ ላይ ይለወስና በደንብ ይታሻል። ኦቾሎኒ ገብቶበት ማለት ነው። ከዛ በኋላ ተጠፍጥፎ ልክ እንደ ቂጣ ተጠፍጥፎ ይቀመጣል ማለት ነው። እንደምታዩት ያው የተጠፍጥፍ ነው ተዘጋጅቶ የተቀመጠ ነው። ሶስቱንም ሁሉንም ደባልቄ ፍሪጅ ውስጥ አስቀምጨዋለሁ። ስፈልግ አወጣና ውሃዬን ፈላ አረግና ላሳያችሁ። አሁን እዚህ የፈላ ውሃ አለ። ይኸው የፈላ ውሃ ይሄ የፈላ ውሃ ነው። አሁን ይሄን አንዱን አደርገዋለሁ ማለት ነው። ይኸው የምታዩት ይሄ አሁን አንተከትከዋለሁ ማለት ነው። ምድጃ ላይ እንግዲህ ሲፈላ አመጣለሁ። ይሄው እንግዲህ እንደምታዩት እየፈላ ነው። አፍልቼዋለሁ።
አሁን ትንሽ ቀዝቀዝ እንደይል እስኪ ልንጠብቃለን እንዲረጋ ማለት ነው። ያው ይረጋ ነው ብዙም ጊዜ ብዙ ረጅም ጊዜ ማይፈጅ የሚገርም ነው። የኑግ ጥቅም በጣም በጣም ብዙ ነው። በብዙ መልኩ መጠቀም ይቻላል። ይሄ ደግሞ እንደሚባል ረሳሁት የሚጠሩት ስም አለ በአገራችን። ይሄ ጥብኛ ነው ምናምን እንደዚህ ይሉታል። እና እንዴት ጥሩ መሰላችሁ በየለቱ ከመፍጨት ከየለቱ ከመስራት አንድ ያዘገጃይቶ ለአንድ ወር ለሁለት ወርም ቢሆን ማዘጋጀት ይችላልላችሁ። ይሄ አሁን ወደ 3 ወር ሆኖታል እንታዩት። እና እንደዛ ማዘጋጀት ይቻላል። አሁን እንግዲህ እራክቷል እና ጣለዋል። እንግዲህ በዚህ መልክ እና ጣለዋል እንታዩት። ትንሽ መርጋት አለበት ይመስለኛል። የሚገርም ነው ይሄ ዝቃጩ በጣም ብዙ ነው የሚሆነው። በጣም ብዙ ነው የሚሆነው። ይሄ እንግዲህ እንደምታዩት እንዲህ ነው። ይበቃናል ለማሳየት ያህል ነው። አያችሁት እዚህ ሰሊጡ ኦቾሎኒው ይታያችኋል። ምንም ቢፈጭ ኦቾሎኒው ድቅቅ አይደረግም ናቱ ማለት ነው ለውዙ። ስለዚህ ይሄው እንደምታዩት ይታያል። በዚህ መልክ እናጠለዋለን ማለት ነው። አያችሁት ደግሞ ምን ያህል እንዲው እንደሚወጣ ዝቃጩ በጣም። ይሄ ማለት የሰሊጡ የኑጉ እና የለውዙ ነው ማለት ነው። ይሄ አሁን ተደፊ ነው ምንም አይሆንም። አሁን ይሄን ያጠለው ነው እንደገና እናጠለዋለን ማለት ነው። ይሄ እንግዲህ እንደገና ይሄው አያችሁት ምን እንደሚመስል በጣም ያምራል። እዚህ ላይ አሁን ማር አረግበታለሁኝ። አንድ ማንኪያ ማር። ይሄ ቆንጆ ማር ነው። በቀደም አሳይቻችኋለሁ ስለ አብሽ ጥቅም ስናገር። የማሩን አይነት ከፈለጋችሁ ድጋሚ ለማየት ይሄ ማር ነው። በጣም ቆንጆ ማር ነው። የአገር ቤት አይነት ነው። ይገኛል በየቦታ። ይሄው እንግዲህ ይሄንን ማታ ሲተኙ ትኩሱን ጠጥቶ ተከናንቦ መተኛት ማለት ነው። ከዛ በኋላ ሳል ውልቅ ብሎ ይሄዳል። በዚህ ሞክሩት። ግን አንድ ቀን ሁለት ቀን አይደለም፣ ደጋግማችሁ መጠጣት አለባችሁ። አንድ ነገር ውጤቱን ለማወቅ በአንድ ቀን አይደለም። ያው መድኃኒት ሲታዘዝልን ረዥም ጊዜ አይደለው ሰዱ የምንባለው፣ ታብሌቱን ኪኒኑን መርፌን ቢሆን እንደዛ። ይሄንንም ደግሞ በየቀኑ ነው ማለት መውሰድ ያለብን። በሻይ መልክ ደግሞ ለቦርጫችን እንዳሳያችሁ ጠዋትን ማታ መጠጣት ነው። የሳሉ ይሄ ነው። ባሉን ጊዜ በጣም አመሰግናለሁ ስለተመለከታችሁ። እንግዲህ እንደምትወዱትን እርግጠኛ ነኝ። ኮሜንት ሼር ሰብስክራይብ አድርጉ። አመሰግናለሁ። እግዚአብሔር ከኛ ጋር ይሁን። መልካም ጊዜ። ባይ ባይ።